ሰላም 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 ሰላም፣ ውድ ተመልካቾች እንደምን አላችሁ? መጥቻለሁ። ዛሬም አንድ አሪፍ እስኬል ላስተምራችሁ ነው መጥቻለሁ። ውድ ተመልካቾቼ እንዴት ናችሁ? ዛሬ የምንማረው እንግዲህ በቀጣይ ሌላ እስኬል ነው። ባለፈው ትዝታ ሜጀር ማይነር አይተናል። እንደዚሁም ባቲ ሜጀር ስድስተኛውን ከሜጀር ስኬል ስድስተኛ ሁለትና ስድስት በመዝለል ባትሪ ሜጀርን አይተናል። ማይነሩን ግን አላየንም እና ባቲ ሜጀሩ ነው። አንድ ዘፈን አሳይቻችሁ ነበር። ባቲ ሜጀር እያልኩኝ አንድ የአበበ ተካን ዘፈን አሳየቻችሁ ነበር በባቲ ሜጀር ላይ። ባቲ ሜጀር ላይ ብዙ ዘፈኖች ላይ ይገኙ ይችላሉ። አሁን ባቲ ከሆነ ብዙ ጊዜ የምታውቁት ዘፈን እንዴት ነው? እረ ባቲ ባቲ ምናምን ነው አይደል እንዴ? እሱ ግን በሚገርማችሁ ሁኔታ በማይነሩ ነው ብዙ ጊዜ ያለው። አሁን ማይነሩ ቀላል ነው። ባለፈው እንደነገርኳችሁ ማይነር ዳያቶኒክ አወጣጥ ፎርሙላ ሰጥቻችሁ ነበር አለ። ለማስታወስ ያህል አንድ ወረቀት አመጣለሁ። ሆል ስቴፕ፣ ሀፍ ስቴፕ፣ ሆል ስቴፕ፣ ሆል ስቴፕ እያልን ነው የምናወጣ የነበረው። እንግዲህ ይህን ላልተማራችሁ ትንሽ አንዴ ባሳያችሁ ችግር የለውም። ድንገት እዚህኛው ቪዲዮ ላይ ቀጥታ ያገባችሁ ትኖራላችሁ እና ሆል ስቴፕ ማለት አሁን ከመየትኛው ለምሳሌ የሲሆን ማይነር ለማውጣት ሆል ስቴፕ፣ አንድ ስቴፕ ግማሽ እችን አልፈን ሆል ስቴፕ እችን ይዛለን ማለት ነው። ሀፍ ስቴፕ ስትባሉ እችን ፎርሙላ መሰረት ማለት ነው። ሶስተኛው ሁለተኛው ሀፍ ስቴፕ፣ ቀጥሎ ደግሞ ሆል ስቴፕ እችን አልፈን እችን ሆል ስቴፕ እችን። ስለዚህ እችን ያዝን ማለት ነው። ቀጥሎ ሀፍ ስቴፕ ሲባል እችን፣ ሆል ስቴፕ ሲባል እችን ዘለን እችን፣ አሁንም ሆል ስቴፕ ለመጨረሻው እችን ዘለን እችን ይሆንና አያችሁ። ይሄ ነገር መሰረታዊ ነው። በስኬሎች ሁሉ መነሻ ነው። ስኬሎችን ሁሉ ገና ኮርድ ስንሰራ ኮርድም በቃ ይሄ ዳያቶኒክ የሚባለው አፈላለጉን ማወቅ አለባችሁ። ስቴፖቹ ያው ግማሽ ግማሽ ነው ብያችኋለሁ። ይሄ ያልገባው ካለ በኮሜንት ላይ ጻፍልኝ። ግማሽ ግማሽ ነው ብዬ ማለት ነው። ከዚህ አሁን ባጭሩ አሁን ከዚህ ላይ ነው እንግዲህ ከዳያቶኒክ ማይነሩ ላይ አንድ ሁለተኛውንና የሶስት ነው አራት አምስት ብላችሁ እንደዚህ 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 አለ። አንድ ሁለት ሶስት አራት አምስት ስድስተኛዋን እችን ስዘሏት ይሆናል ማለት ነው። አያችሁ ከማይነሩ ላይ ሁለትና ስድስት ስዘል ያው ኧረ ባቲ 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 ማይነር ይላችሁ። ባቲ ማይነር የሲ ማለት ነው። ሲ ማይነር ዳያቶኒክ ላይ አውጥተን ማለት ነው። በሁለትና ስድስትን ልክ ለሜጀሩ እንዳወጣ ነው ለማይነሩም ማይነሩን ዳያቶኒክ ፈልገን ሁለትንና ከዛ ሶስት አራት አምስት አንድ ሁለት ሶስት አራት አምስት ስድስትን እንዘላለን ማለት ነው። ከዛ እንዴት ይሆናል? እቺ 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 አሜዚንግ እንድትሉ ላሳያችሁ። አሁን ፓፓፓፓ ትሉም እንዴ? አያችሁ እንዴት አድርገን እንዳመጣ ነው። አሁን ልክ ስለው ጭቅጭካ ማለት ነው።
ይሄ ያው እስኪ ሙሉ ድራማ አይደለም ግን እስቲ ልክ እንደዚህ ነው የሚሄደው። በቃ ኤግዛክትሊ ባይመጣም ይህ ሪትሙ ስላልሆነ ነው በትክክል የተሰራ። ያበሻ ሪትም ይፈልጋል ባት እንደ ችክችካ ሆኖ ስሎ ማለት ነው። ችኛዋ ኪቦርድ ያው እንደዛ ያበሻ ሪትም ስለሌላት ነው። ራሱ ብናደርገው መቀነስ አለበት ግን አይመጣም። ሪትሙን እንተውና ለጊዜው ትልቁ የዛሬው ትምህርት ባቲ ማይነር ረባቲ ባቲ የመሳሰለው ለመጫወት ባቲ ማይነር እስኬል እንዴት ነው ያገኘ ነው? ከማይነር ክሮማቲክ በፎርሙላ መሰረት ሆል ስቴፕ ሃፍ ስቴፕ ሆል ስቴፕ ሆል ስቴፕ በሚለው እናወጣና ከዛ እንደተለመደው ሜጀሩን አሁን ከሜጀሩ ላይ ነው ያወጣሁት አይደለ? ከዚህ አሁን የሜጀር ፎርሙላ ሆል ስቴፕ ሆል ስቴፕ ብሎ እንደምታዩት ነው ከታች ጻፍኩት ማለት ነው። ሁለት የሆል ስቴፕ ብሎ ነው እና ከእሱ ላይ ለምሳሌ ዳያቶኒኩ እንደዚህ ብለን ካወጣን በኋላ እቺ ሁለተኛዋንና ስድስተኛዋን ሁለት ሶስት አራት አምስት ስድስት እችን ሁለቱን ስንዘል ወደዛም ስንሄድ እንደዛ እና ይህንም አእምሯችሁ ትይዛላችሁ ማለት ነው። የዚህ ዜማ ያያችሁት ይህ አሁን ለዘፈን እንድታስታውስበት የአበበ ተካን አሳይቻችሁ ነበር። አሁን ግን ረ ባቲ ባቲ ሪሊ በቃ ባቲ የሚባለው በአገር ነው እንግዲህ ባቲ አምባሰል በተዜሙበት ሀገር በጣም በሚዜሙበት የክፍለ ሀገር ስም ነው የተያዙት እና አሁን ብቻ ማይነር አለች የሲ ማይነር ማለት ነው። ከዛ ዘፈኑ ከዚህ ሊጀምር ይችላል፣ ከዚህ ሊጀምር ይችላል፣ ከዚህ ሊጀምር ይችላል፣ እንደ ይለያያል። እኔ ማቆች አንድ ሁለት ሶስት ወደ አራተኛው ላይ ነው የሚጀምረው ማለት ነው። ወደዚህ ቀጥል እንደዚህ ይሄም ሌላ ዘፈን ነው ያቸው ሰርግ ነው ግን ባቲ ነው ማለት ነው። ያቸው እዚህ ላይ ነው የሚያርፈው መነሻ። እስቲ የሰርግ ሆኖ ሌላ ባቲ ዘፈን አገኘላችሁ። እስቲ እንደዚህ ነገር ቀይራቸው አያቸው Thank you.
ماشي. ጠንካራ መንፈሴ የሚለው ማለት ነው። ሰርግ ነው። ልክ ነው። ኤግዛክትሊ ይህም እንደዛ ነው። ስለዚህ በቲ ማይነር ከማይነር ስኬል ፎርሙላ ላይ አሁንም ሁለት እና ስድስት በማውጣት ታገኛላችሁ። ለምሳሌ አንድ ኒ ካላችሁ የሲም ብቻ ነበር ያሳየኋችሁ። ማይነር እስቲ አንድ ሌላ ለምሳሌ ማይነሩን ብናይ፣ ለምሳሌ እስቲ የኢ እቺ ኤ አለች። የኢ እስቲ ማይነሩን እናወጣ መጀመሪያ ለልምድ ሆል ስቴፕ ሲባል ከዚህ ተነስቶ ግማሽ አልፎ እዚህ ይመጣል። እችናችን እንይዛለን። ሀፍ ስቴፕ ሲባል ይሄ እዚህ እንወርዳለን። ሆል ስንባል እች ዘለን እዚህ፣ እችን ዘለን እዚህ ሁለቴ። ሆል ስቴፕ ሆል ስቴፕ፣ አሁን ኢ ይሆናል ማለት ነው። ሀፍ ስትባሉ አሁንም እችን፣ ሆል ስትባሉ እችን። በቃ ይኸው ሆል ይኢ ሶስት አራት አምስት ስድስት ሰባት ስምንቱም እንደዚህ ሆኖ ማለት ነው። ስለዚህ የኢን አሁን ሁለተኛውን አንድ ቻለች፣ ሁለት ጥቁሯን ዘላችሁ ሶስት አራት አምስት ስድስተኛዋን ስዘለው እንዴት ይሆናል ማለት ነው። አሁንም ሶስት አንድ ሁለት እዚህ ሁለተኛ ዘለና ሶስት አራት አምስት አላችሁ። እንደዚህ ሆነ ማለት ነው። በቃ ከዚህ ጀምራል። ድምፁ ራሱ ልክ ነው። አሁን በዚህ ላይ መጫወት እንችላለን ማለት ነው። የቅድም ዜማ መምጣት እንችላለን። እንደዚህ ያለ መጣ ማለት ነው። ግን አሁን አንድ ወሳኝ ነገር መነግራችሁ ያው ባቲ ማይነሩን ያው ከማይነሩ ላይ ነው የምናወጣው አይደለ? የኢን ብለን አሁን እንደዚህ አውጥተናል። ግን በሚገርማችሁ ሁኔታ ከትዝታ ሜጀር ጋር ልዩነቱ ግማሽ ግማሽ አንድ ተኩል ድምፅ ወደኋላ ከሄዳችሁ ግን ለምሳሌ አንድ ከዚህ አንድ ተኩል ማለት ግማሽ፣ አሁን ከዚህ እስከዚህ ግማሽ፣ አሁን ግማሽ ይሄ የምትሄደው እዚህ ጋር አሁን ኤፍ ሜጀር ማለት ነው።
ይሄ እንግዲህ የምትረዱ ትረዱታላችሁ። ኤፍ ሜጀር ስኬል የትዝታው ጋር እኩል ነው፣ ግን በድምፅ ግማሽ ግማሽ ርቆ ደግሞ የኢ ማይነር ይሆናል ማለት ነው። ዋናው ነገር እዚህ ጋር የምትረዱልኝ ባቲ ማይነር እና ትዝታ ሜጀር መነሻቸው ይለያያል እንጂ ኪዎቹ ይመሳሰላሉ የሚለውን ያዙልኝ። አሁን ላይ ገባችሁ ይችላል፣ በጣም ትንሽ ስትመራመሩ ግን ይገባችኋል። ለምሳሌ እንዴት ነው ብትሉኝ፣ አሁን ይሄ የባቲ ፓርት ነው አይደል? ይሄ አሁን በእጄ እንደዚህ ሶስቱን አራት አምስት፣ ይሄ የባቲ ፓርት ነው እዚህ ድረስ። ከዛ እችን አድርጌ ወደኋላ ስጎትተው ኢ ቅድም ያወጣዋት ነው ማለት ነው ሲሆን ባቲ ማይነር። ከዚህ ብትጀምሩ ግን ትዝታ ሜጀር። አሁን እንግዲህ ያያችሁ ሙዚቃው ወሰብሰብ እያለ ሄደ ማለት ነው። እንዴ እንዳትሉ በጽሁፍ በደንብ በስኪ በሰንጠረዥ አድርጌ ስለማስቀምጥላችሁ ያኔ ትመራመራላችሁ። አሁን ተዉት ብሎ እዚህ ነው መልሽ ማረፌ መነሻው እሱ ነው እንጂ እችና እቺ ኪ ግን እችም አሉበት። ባቲ ማይነር እኮ ያልነው ከዚህ ተነስተን ወደዚህ ተጎትቶ ከዚህ ተነስተን ነው እንደዚህ ስለሄድን ነው። በጣም ገራሚ ትምህርት እንዳገኛችሁ ተስፋ አረጋለሁ። ትንሽ ሊከብድ ይችላል የዛሬው። ባቲ ማይነር ግን ያው እንዴት ከማይነር በፎርሙላው ሁለት እና ስድስትን ልክ እንደ ሜጀሩ ነው። ሜጀሩ ከሜጀሩ ላይ ነው የምናወጣው፣ ማይነሩ ከማይነሩ ጋር ነው የምናወጣው። የፈለጋችሁትን ማውጣት ትችላላችሁ። በዚህ በኩል ከትዝታ ጋር እንዴት ይገናኛል ያላችሁኝ ግን እሱ ያልኳችሁ ነገር ግን ዝም ብላችሁ አስቀምጡትና ትመራመሩበት አላችሁ። ያ ሙዚቃ ላይ ትዝታ እንደዚህ እንደዚህ። በነገራችን ላይ ባለፈውም እኮ ጠቀስ አድርጌላችሁ ነበረ እና ምንድን ነው ያልኳችሁ፣ ማይነር ስናወጣ ትዝታ ማይነር የሚለው ከአምባሰል ጋር ግንኙነት እንዳለው አንድ ናቸው ነገር ብያችኋለሁ እና ማረፊያው ስለሚለያይ ነው ትንሽ እንጂ ኪው አንድ ነው እና ላይክ እንደማለት ነው እና ወይ ደግሞ ከዚ ሲሆን ይህ በሚቀጥለው ማስተምራቸው አምባሰል ይሆናል። ግን ይሄኛው ደግሞ ሲሆን ትዝታ ማይነር ይሆናል። ይህ ትንሽ አድቫንስ ሊሆንባችሁ ይችላል። ወደ ተመልካቾች አተዟችሁ እዚህ ጋር ግር እንዳይላችሁ ተዉት። እኔ ብቻ በፎርሙላ የሰጠኋችሁን ያዙ፣ እሷን ተለማመዱ። እየጨመራችሁ ያንን አእምሯችሁ ውስጥ እያስቀራችሁ ነው የምትጨምሩት እንጂ እንደ ኖርማል ትምህርት ሙዚቃን በመሸምደድ አይሆንም። ስለዚህ ያዙ ያልኳችሁን፣ በፎርሙላ ያሳየኋችሁን እስከዛሬ ያዙ። ሜጀር ትዝታ፣ ማይነር ትዝታ፣ ከዛ እንደዚሁም የዛሬው ምንድን ነበረ ይሄ ባቲ ሜጀር። በዚ አንዳንድ ያዙ ሲሆን ባቲ ማይነር ደግሞ አይተናል። ባቲ ማይነር ባቲ ማይነር ባለፈውም ደግሞ አይተናል። ሌላ እሱ ላይ በደንብ በሚቀጥለው እመጣለሁ ተመልሼ። አንቺ ሆዬ እና እነዚህን ያዙ። ግን መያዝ መሸምደድ ሳይሆን መለማመድ በጣታችሁ
ጣቶቻችሁ ቢያንስ አንዳንዱ የሲን እንኳን የሆነ ነገር ከያዛችሁ አሪፍ ይሆናል ብዬ አስባለሁ። በትምህርት ላይ ብዙ አስተያየት አልሰጣችሁም። እስቲ ስጡበት። እናንተ ነፍስ አስተምር። እኔም እንደገና ሪቫይዝ ለማድረግ እየረዳኝ ስለሆነ ደስ ብሎኛል። ወደ ተመልካቾች የማስተምራችሁ ትምህርት ግን ብታምኑም ባታምኑም ከብዙ ትምህርቶች የተውጣጡ ነው እና ደግሞ በጣም ለማቅለል እየሞከርኩ ነው። በጣም በቀላል ዘዴ ምናልባት ይሄ የራሴ ስታይልም እየፈጠርኩ ነው ብዬ ነው የማስበው። ለማካበድ አይደለም፣ በጣም በቀላሉ ምክንያቱም ዜማውንም እያስጨበጥኩኝ አንዳንድ ነገሮችም እየነገርኳችሁ ሳላከብድ በቀላሉ በፎርሙላ እና ይሄ እኔ በኢትዮጵያ ሙዚቃ ትምህርት እንግዲህ ሪሰርች ብታደረጉ በጣም ከባዱ ምን መሰላችሁ? ኮንሲስታንት የሆነ ተከታታይ የሆነ ቀለል ብሎ የምትማሩበት ዘዴ ማግኘት ነው የሚከብደው። እሱ እንግዲህ ከብዙ አሁን ዩቲዩብም ከመጣ በኋላ ከብዙ ነገሮች አይቼ እንዴት ነው ሊቀል የሚችለው በሚለው ስታይል እየሄድኩ ያለሁት። ምክንያቱም እያንዳንዱን ነገር ዝም ብለን 12 ስኬል ምናምን እየሸመድድን ብንሄድ አንድ ወር አትማሩ፣ በጣም ቦሪንግ ነው የሚሆንባችሁ። እና መዝሙሩም ደግሞ የምትፈልጉ የራሳችሁ መዝሙርም እዚህ ላይ መፈለግ ትችላላችሁ። ያው ዜማ ነው የሚለያየው። ለምሳሌ በትዝታ ላይ የማውቀው መዝሙር ለምሳሌ አንድ መዝሙር እግዚአብሔር ይመስገን እግዚአብሔር ይመስገን የሚላለ ላይክ እንደሱ አንሱ መፈለግ ትችላላችሁ እዚህ ውስጥ። ድምፅ እኮ አሪፍ እንዲሆን ነው። ታያችሁ? ብላችሁ ደግሞ መዝሙሩን የምትፈልጉትን መዝሙር መጫወት ትችላላችሁ። ዋናው ስኬሉ ማወቅ ለፈለጋችሁት አላማ መዋል ትችላላችሁ። ይሄ ጥሩ ነው ይሄ መጥፎ ነው በሚለው አይደለም እኛ የምንማማረው፣ ለፈለጋችሁት መዝሙር ብትዘምሩ መዝሙር እኛ ሳይንሱን ነው እየተማማርን ያለ ነው ማለት ነው። ውድ ተመልካቾች አሁንም አስተያየት ጻፉ፣ ላይክ አርጉ፣ ላይክ ግልጽ ያለው ነገር እንትን በሉ። እየገፋን ነው፣ ስኬሎችን እየገፋን ነው። እንግዲህ ትዝታ ሜጀር ማይነር አይተናል፣ ባቲ ሜጀር ማይነር አይተናል፣ አራት አንቺሆዬ ትንሽ አይተናል። እሱን በደንብ እናየዋለን። አንቺሆዬ፣ ትዝታ፣ ሜጀር ማይነር፣ ባቲ፣ አንቺሆዬ እና ምን ነበረ የኢትዮጵያ ሙዚቃ ስንትን አራት ትዝታ ስኬል አለ፣ ባቴ አለ፣ እንችሆዬ አለ። እስቲ ወረቀቱ ላይ ምን ነበር? አንዳንዴ ስሙ እኮ የጠፋኝ እያ ሌላም አለ አይደል? አራተኛ እስቲ አስታውሱኝ፣ ማን ነበር? ጠፋብኝ ስሙ። ቤት ይጠፋል አንዳንዴ፣ ያው ካፋችሁ ይጠፋል። ትዝታ፣ ባቲ፣ አምባሰል እና ያው እንችሆዬ። ስለዚህ አልጠፋብኝም ማለት ነው። ዙታ ባት አንበስል አንቺ እና ወደ ተመልካቾች ይህን ይመስላል። በሚቀጥለው እንግዲህ መሰረታችንን ዳያቶኒክ ስኬል የተባለው እንዳትረሱ። ለምን ኮርድ ስናወጣ ከዳያቶኒክ ላይ ነው አሁንም ኮርድ የምናወጣው። አንዱ ለሶስት ይሄ የፈረንጆቹን ዳያቶኒክ ከሰራን በኋላ አንድ ዘለን አንድ
እንደዚህ ኮርድ የሚባል ነገር አለ ማጀቢያ። እስካሁን ባንድ በቀኝ እጄ ብቻ ነው ያሳየኋችሁ። በግራም ሪትም ሰዓት ከፍቶ ማጀብ የሚባል ነገር አለ። እሱም በሚቀጥሉ እናያለን። በነገራችን ላይ ይሄ ዛፍ ይኸው እንደምታዩት የተገለበጠ እንዳይመስላችሁ ወንዝ መሀል ላይ ያለች ደሴት ላይ የሚታይ ዛፍ ነው። ኮንፊውዝድ እንዳትሆኑ ቀረብ ብዬ ስላሳየኋችሁ እና ትንሽ ፕላስቲክ ፕሪንት ስለሆነ መብራት ስላንጸባረቀበት ነው። መልካም ምሽት እንዲሆንላችሁ እመኛለሁ። ደህና ደሩ፣ ደህና ዋሉ። እንደ ሀገሩ ሁኔታ ማለት ነው። እኛ ጋር ኢትዮጵያ እያደርን ነው። ሌላ ሀገር ደግሞ ያላችሁ እየዋላችሁ ሊሆን ይችላል፣ እየነጋ ሊሆን ይችላል። መልካም ጊዜ። ቻው።